ተናስልኝ የካቲት 28 2013 ዓ.ም እንደምንላችኋል ተመልካቾቻችን ይህ የኢትዮጵያ ቴሌቪዥን ነው ከሰዓቱ ዜናዎች ጋር አንተነ ደግፌ ነኝ ጠቅላይ ሚኒስትር አብይ አህመድ በቆጋ የመስኖ ልማት የለማ የሚገኘውን የአቮካዶ ማሳ ጎበኙ በቆጋ የመስኖ ልማት ከ3600 በላይ ኩንታል አቮካዶ ለውጭ ገበያ ለማቅረብም እየተሰራ ነው በአንድ ሺህ 80 አርሶ አደሮች በ17 ቀበሌዎች የለማ የሚገኘው ማሳ ማሳ በተባለ ማለም ገበያ ተፈላጊ የአቮካዶ ምርት በቆጋ መስኖ ልማት ከ2009 ዓ.ም ተመረጀ ጀምሮ ማልማት የተጀመረ ሲሆን ባለፈው የምርት ዘመን 750 ኩንታል አቮካዶ ለውጭ ገበያ በማቅረብ ከ100 ሺህ ዶላር በላይ ገቢ ተገኝቶበታል በተያዘው የምርት ዘመንም 3600 ኩንታል አቮካዶ ለውጭ ገበያ ለማቅረብ እየተሰራ ሲሆን ካንድ አርሶ አደር 360 ኩንታል ድረስ ይቀርባል አረብ ኤምሬት የሩቅ ምስራቅ ሀገራትና ከአውሮፓ ጀርመን የምርቱ ተቃዋሚዎች ናቸው እንደ ሪፖርተራችን ራሄል ፍሬው ዘገባ በስፍራው ጠቅላይ ሚኒስትር አብይ አህመድ ርዕሰ መስተዳድር አገኘሁ ተሻገርን ጨምሮ የፌደራልና የክልል ከፍተኛ ስራ ኃላፊዎችም ተገኝተዋል በላ በኩል በአማራ ክልል ከ5 ቢሊዮን ብር በላይ ወጪ የሚደረግባቸው የሁለት አስፓልት መንገድ ግንባታ ፕሮጀክቶችን ጠቅላይ ሚኒስትር አብይ አህመድ አስጀምረዋል ጠቅላይ ሚኒስትሩ ያስጀመሩት አንደኛ ፕሮጀክት ከዱርቤቴ ቁንዝላ ሻውራ ፍንጅት የሚደርስ የአስፋልት ኮንክሪት መንገድ ግንባታ ሲሆን 135.5 ኪሎ ሜትር ርዝመት ይሸፍናል ለፕሮጀክቱ 2.65 ቢሊዮን ብር ተመደቦለታል መንገዱ ዱርቤቴን ዲላሞን ኢስማላን ሊባኖን ቁንዝላን ሻውራና ፍንጅትን የሚያሰሳስር ነው ሁለተኛው ፕሮጀክት ደግሞ የ125 ኪሎ ሜትር ርዝመት ያለው የደለጎ ገንዳውሃ የአስፋልት ኮንክሪት መንገድ ግንባታ ሲሆን ለፕሮጀክቱ 2.7 ቢሊዮን ብር ተመደቦለታል መንገዱ ዱባባን ሽንፋንና ገንዳውሃን ያገናኛል የፕሮጀክቶቹ ወጪ ሙሉ በሙሉ በኢትዮጵያ መንግስት የሚሸፈነው የመንገዶቹ ግንባታ በቻይናው ቪጂያንግ ኮሙኒኬሽን ኮንስትራክሽን ግሩፕ ይከናወናል ተብሏል ግንባታቸው በሶስት ዓመት ተኩል እንዲጠናቀቅ ጊዜ መያዙን ሪፖርተራችን ራሄል ፍሬው ዘግባለች ይህን የተመለከተም ዘገባ ልታደርሰን በስልክ መስመራችን ላይ ነው የምትገኘው ራሄል እንዴት ሆነሻል ይመስገን እንደምን ዋልክ አንተነህ ደህና ይመስገን እስቲ ዛሬ ጠቅላይ ሚኒስትር አብይ አህመድ በአማራ ክልል ተገኝቶ በቆጋ የመስኖ እርሻ የለማ የሚገኘውን አቮካዶ ምርት ጎብኝተዋል እንዲሁ ደግሞ በተመሳሳይ የዛው ክልል ላይ ሁለት ትልልቅ መንገድ ፕሮጀክቶችን አስጀምሯል አጠቃላይ ጉብኝቱና ያስጀመሩት ፕሮጀክት ከመንገድ ግንባታ ድባቡ ምን ይመስላል ጠቅላይ ሚኒስትሩ ያስተላለፉት መልእክት ምን ነበር መልካም አመሰግናለሁ አንተነህ ጠቅላይ ሚኒስትር አብይ አህመድ ምክትል ጠቅላይ ሚኒስትር ደመቀ መኮንንና የክልሉ ርዕሰ መስተዳድር አገኘሁ ተሻገርን ጨምሮ ዛሬ በክልሉ ሶስት ትልልቅ ጉዳዮችን ተመልክተዋል እንዲሁም ደግሞ የስራ ማስጀመርም አከናውነዋል በመጀመሪያው ምዕራፍ በቆጋ የመስኖ ልማት ነው የተገኙት የቆጋ የመስኖ ልማት እንግዲህ በጣም ሰፊ የሆነ ቦታን የሚሸፍን የመስኖ ልማት የሚሰራበት አካባቢ ነው በዚህ ሀገሪቱ በአመት 300 ኩንታል በዚህ አመት 300 ኩንታል 300 ሄክታር መሬትን በበጋ ወቅት እንደ በቆላ ስንዴ በመሸፈን 2 ቢሊዮን ኩንታል ምርት ለማግኘት እየሰራችበት ያለውን የስንዴ መስኖ አካል ጎብኝተዋል በዚህም በቆጋ መስኖ በጣም በስፋት እየለማ ነው የሚገኘው የስንዴ የቆላ ስንዴ ምርት በአካባቢው ከዚህ ቀደም የስንዴ ምርት የሚመረት ቢሆንም የቆላ ስንዴ ምርት ግን በተሟላ የዘር እንዲሁም የግብዓት አቅርቦቶች የተጀመረና ውጤታማ የሆነ ስራ ነው በቆላ ስንዴ በጣም በርካታ አርሶ አደሮች እየተሳተፉ ነው የሚገኙት ይሄም ውጤታማነቱን ተመልክቷል በዚሁ ስፍራ ለሁለተኛ ጊዜ ለዓለም አቀፍ ገበያ የሚቀርብ የአቮካዶ ምርት አለ ይሄ አቮካዶ ምርት ለዓለም ገበያ ተፈላጊ የሆነ ምርት ነው የለን ምርት የሚያመርቱ 1000 በላይ አርሶ አደሮች በዚህ ዘርፍ ውጤታማ የሆኑ የኑሮ ሁኔታቸው እየተቀየረ እንደሚገኝ ተመልክተዋል አርሶ አደሮችንም አነጋግረዋል ጠቅላይ ሚኒስትር አብይ አህመድ እንግዲህ ይህ የአቮካዶ ምርት ሀገሪቱ ከግብርና ወደ ኢንዱስትሪ የምታደርገውን ሽግግር ከማፋጠን ባለፈ እሴት ጨምሮ መላክ የሚቻልበት መስመር እየተከተለ እንደሆነ ይታወቃል በተለይ በዚህ በመራዊ አካባቢ ግዙፍ የሆነ ማቀዝቀዣ እየተገነባ ነው የሚገኘው እዚህ አካባቢ ያሉ አትክልትና ፍራፍሬ ምርቶችን ወደ ኢንዱስትሪ ግብዓት መዋል የሚቻልበት ሳቢን እየተከተለ ነው ማለት ይቻላል በሌላ መልኩ ደግሞ ምክትል ጠቅላይ ሚኒስትሩና የፌደራልና የክልል ከፍተኛ የስራ ኃላፊዎች ከዱርቤቴ ደለጎ መተማ በሁለት ምዕራፍ የሚሰራውን መንገድ ስራ አስጀምረዋል ዛሬ እንግዲህ ይህ ስራ የተጀመረበት መንገድ ረጅም ጊዜ የህብረተሰብ ጥያቄ ሆኖ የቆየ መንገድ ነው በአማራ ክልል ሶስት ዞኖችን ያስተሳስራል ከዚህም ባለፈ ለወጭና ገቢ ትልቅ መስመር የሆነውን የሱዳን መስመር ከአማራ ክልል የሚያገናኝ መንገድ ነው የዚህ መንገድ ፋይዳው ትልቅ መሆኑን ተናግረዋል ጠቅላይ ሚኒስትር አብይ አህመድ ከዚህም ባለፈ እንደ ሀገር ይህንን በኢኮኖሚ ለማደግ እየተሰራ ያለውን ስራ
የሚደግፍ ነው ብለዋል። በተለይ በውጭ ግንኙነት ሀገሪቱ በኬንያ እንዲሁም ደግሞ በሱዳንና በሌሎችም በኤርትራ አዋሳኝ ቦታዎች በሙሉ ግዙፍ መንገዶች እየተገነቡ እንደሚገኙ ተገልጿል። እነዚህ መንገዶች ሀገሪቱ በኢኮኖሚ ከጎረቤት ሀገራት ጋር ለመተሳሰር እያደረገች ያለውን ጥረት የሚደግፉ እንደሆኑ ነው የተነገረው። እንግዲህ ጠቅላይ ሚኒስትር አብይ አህመድ በስፍራው እንዳስተላለፉት ሰላም ለዚህ ሁሉ ነገር መሰረት ነው ብለዋል። በተለይ አሁን ከፊታችን ለስድስተኛው ሀገር አቀፍ ምርጫ በሰላም እንዲከናወን ህብረተሰቡ ትብብር እንዲያደርግ ነው ያሳሰቡት። ይህም ሰላም ምርጫው ሰላምን ለመገንባት ሀገር ለማሳደግ እንዲሆን ሁሉም ርብርብ እንዲያደርግ አሳስበዋል። የብልጽግና ፓርቲም የማሸነፍ ብቻ ሳይሆን ሰላማዊ ሀገርን ለአሸናፊ ፓርቲ የማስረከብ ቁርጠኝነት ይዞ እየሰራ እንደሚገኝ ነው ያሳሰቡት። በአባቶች ደምና አጥንት የተገነባችውን ሀገር ለማስቀጠል ሁሉም የጀግንነት ታሪኩን ሊወርስ እንደሚገባም አሳስበዋል። በተለይ በምግብ ስንዴ ራስን ለመቻል በአቮካዶ ደግሞ ከኢንዱስትሪ ለማስተሳሰር እየተሰራ ያለውን ተግባርም ምግባችን ከምድራችን የሚለውን ራዕይ እንደ ሀገር ለማሳካት ትልቅ መነሻ እንደሆነ ነው ያነሱት። በአጠቃላይ እነዚህ ትልልቅ የሚባሉ ኢኮኖሚያዊ ፋይዳቸው ያደጉ ፕሮጀክቶችን ነው ዛሬ ጠቅላይ ሚኒስትሩ ተዘዋውሮ የጎበኙትና እንዲሁም ስራ ያስጀመሩት። አንተነህ በጣም አመሰግናለሁ። ራይል ፍሬውም ከባህር ዳር ላደረስሽን መረጃ። እርቅና አንድነት ለኢትዮጵያ ከምንም በላይ በአሁኑ ሰዓት ይበልጥ እንደሚያስፈልጋት ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ይህን ያሉት አዲሱ የመደመር መንገድ መጽሐፍ በተመረቀበት ወቅት ነው። ሰለሞን አበጋስ ተጨማሪ አለው። በጠቅላይ ሚኒስትር አብይ አህመድ የተጻፈውናም የመደመር መንገድ የሚል ርዕስ ያለው መጽሐፍ ሚኒስትሮች፣ እርሳነ መስተዳድሮች፣ የጥበብ ሰዎችናም ጥሪ የተደረገላቸው እንግዶች በታደሙበት ተመርቆ ለአንባቢያን በቅቷል። በአማርኛና በኦሮምኛ ቋንቋ የታተመው ይህ መጽሐፍ በብዙ ውጣ ውረዶች የተገኘው ለውጥናም የሪፎርም ጉዞ ምንነት፣ በሂደቱ የተፈጠሩ መልካምናም ፈታኝ አጋጣሚዎች እንዲሁም ሌሎች ታሪኮችን የያዘ ነው። በምርቃት ስነ ስርዓቱ ላይ ንግግር ያደረጉት የመጽሐፉ ደራሲ ጠቅላይ ሚኒስትር አብይ አህመድ ከዚህ በፊት 7 መጽሐፎችን መጻፋቸውን ገልጿል። ይህ በስማቸው ለህትመት ከበቁ መጽሐፎች መካከል ሁለተኛ የሆነው መጽሐፍ ከባለፈው ዓመት ታትሞ ለንባብ ከበቃው መደመር መጽሐፍ እንደ ተከታይናም አስረጄ የሚሆን ነው ብለዋል። መጽሐፉ ጠቅላይ ሚኒስትር አብይ አህመድ ያለፉበትን መንገድናም የለውጡን ፈለግ የሚያሳይ መሆኑንም አመላክቷል። የመደመር መጽሐፍ የውስጥ ችግሮችን ለመቅረፍ አጋዥ ነው ብለዋል ጠቅላይ ሚኒስትር አብይ አህመድ። አሁን ወደፊትም መደመር ቢቻል ይጠቅማል። መሪነት የብዙ ጊዜ መሆን የለበትም። በሞደርን ሂስትሪ ባለፉት 3 ዓመታት መንግስት በተፈተነበት ልክ፣ ባየነው ውጣ ውረድ ልክ ችግር ኢትዮጵያ ውስጥ ገጥሞ እንደሆን እርግጠኛ አይደለሁም። እኔ ባለኝ ግንዛቤ አይመስለኝም። ይህ ጉዳይ አብዛኛው ሰው ሰራሽ፣ አብዛኛው እኛ የምንፈጥረው ችግር ነው። የውጭው እንደተጠበቀ ሆኖ ያንን የውስጥ ችግር ለመቅረፍ አጋዥ ስለሚሆን የቤተኛ ባይተዋር እሳቤ መቀየር የምንፈልገውን ዙፋን ወንበሩን ለመገልበጥ ብቻ ሳይሆን ሐሳብ ለመቀየርም ጠቃሚ ነው። ከውጭ ሆኖ በመታገል ማሸነፍ አይቻልም፣ ያስቸግራል ብዬ በጽኑ አምናለሁ። ፈታኝ ሁኔታዎች ሲያጋጥሙ ለማለፍ መሞከርና አሸናፊነትን መቀዳጀት እንጂም ለጭንቅ ጊዜ እጅ መስጠት ያሻምን ያሉት ጠቅላይ ሚኒስትር አብይ አህመድ፣ እኔ ለኢህአዴግ ሊቀመንበርነት ስጠቆም ልክ በሁለት ሀገራት መካከል እንደሚፈጠር ውጊያ አይነት ሰዎች ሲወራጩ፣ ከወንበር ሲነሱ፣ ሲቆጡ፣ ሲከሱ በጣም በስፋት ጊዜ ወስደው ሲናገሩ እኔ ካጠገቤ ዛሬ እሳቸውም እዚህ ያሉ አቶ ደሴ ዳልኬ በወቅቱ የደቡብ ክልል ፕሬዝዳንት ነበሩ፣ ጎኔ ተቀምጠዋል። ልክ ሰው በጣም በስሜት ሲናገር ስፒች መጻፍ ጀመርኩኝ። ከንግግሩና ከቁጣው ብዛት ፕሬዝዳንት እንደምሆን አወቅኩት እና ስጽፍ ስፒች ሳዘጋጅ አቶ ደሴ ምን እያደረክ ነው ይለኛል። እንዴ አታይም እንዴ ቤቱን? ይሄን ያክል ሪአክት ካደረገ የሆነ ፍሬያማ ነገር አለ ማለት ነው። ካለ ነገር እንዲያልተንጫጩምና ስመረጥ ከምቸገር ብዬ ነው። በነገራችን ላይ እዚያ 5:30 ላይ ከተመረጥኩ በኋላ ያደረኩት ንግግር በወቅቱ የነበሩ ሰዎች ይኸው አታዩ እንደሚመረጥ እኮ ቀድሞውኑ ያቅ ነበር፣ ተዘጋጅቶ ነው የመጣው ያስባለ ነበር። እና እኔ ያልኩት ለአቶ ደሴ ምንድን ነው በምጡ ላይ ሳይሆን በልጁ ላይ ባተኩር ይሻላል ብዬ ነው። ምጥን ካሰቡ መውለድ አይቻልም፣ ምጡን ረስቶ የሚወጣውን ፍሬ ልጅ ማየት ስለሚሻል በሚል ነበር። አሁንም
ብዙ መከራ ብዙ ጣጣ ብዙ ወሬ ስለላ ለኢትዮጵያ ውስጥ ብዙ ሰዎች በዛ ተሸብበን ምን ተታሰር ይመስላቸዋል እንደዚህ አይነት መከራ ብዙ እንድናወጣ የሚያግዝ እንጂ የሚያቆም ስላልሆነ ብዙ ጊዜ ምጡን እየተውን ልጁ ላይ ብናተኩር የተሻለ ውጤት ለማግኘት ያስችላል ብያምናለሁ የኢትዮጵያን ሰላምና አንድነት የማይፈልጉ በርካታ ያጫሎች መኖራቸውን ያነሱት ጠቅላይ ሚኒስትሩም እርቅና አንድነት ለሀገሪቱም እንደሚያስፈልጋት ተናግሯል ብዙዎች ሰላም መሆናችን አንድ መሆናችን አይፈልጉም በእኛ ሀገር ደግሞ የነገር ራስ አጥፍቻለሁ ልካስ ነው ይባላል ማን ነው ይቅርታ የሚጠይቀው የሚለው ጉዳይ አያጨቃጭቅም ይቅርታ የመጠየቅ ልብ ካለን እሱ ያጀግናል ማን ነው ያጠፋው ማን ነው የሚጠየቀው ወደሚል ሐሳብ ብቻ መወሰድ ሳይሆን በይቅርታ መካከል የምናተርፈው ነገር ማሰብ ጠቃሚ ይመስለኛል ኢትዮጵያ ውስጥ ያለው ተበደልኩ ባይነት ከሁሉም አቅጣጫ የሚመጣ በመሆኑም ይቅርታ ቦታ እንዳይሰጠው አድርጓል ብለዋል የመደመር መንገድ ደራሲ ጠቅላይ ሚኒስትር አብይ አህመድ ሁሉም ብሄር ሁሉም ቤተሰብ ሁሉም ግለሰብ በተለየ ሁኔታ ተበዳይ ነኝ ብሎ ጣራስ ኪሰነጠቅ የሚናገርበት በድዬ ይሆን ወይ ብሎ ላፍታ እንኳን ማሰብ የማይችልበት መሆኑ ነው የትኛውም የኢትዮጵያ ጫፍ ብትሄዱ የሚከሰው የሚወቅሰው የሚያማረው ጉዳይ አለው እኔስ ምን በድዬ ይሆን ግን ብሎ ላፍታ ማያስብ ይህ ጉዳይ ነው ይቅርታን እኛ ጋር ውድ ያደረገው ሁለተኛው ኢትዮጵያ ውስጥ በጣም ይህን ነገር ከበድ የሚያደርገው ጀግንነትና ጀብደኝነት መቀላቀላቸው ነው በነገር ሁሉ ጀብደኛ መሆን ጀግና ያደርግም ጀግና ታጋሽ ነው ጀግና ደግ ነው ጀግና የማያሸንፈውን ጦርነት አይጀምርም ከጀመረ ይጨርሳል ያ እንዳይሆን የሚገዳደር ነገር ካለ ህይወቱንም ቢሆን ይሰጣል የኛ ጀብደኝነት ነው በማይሆነው ነገር ሁሉ ነው ወደ ጸብ ወደ ዱላ እና ሀገር ወደሚያፈርስ ነገር የምንሄደው ባለፈው አመት ጠቅላይ ሚኒስትር አብይ አህመድ የጻፉት መደመር መጽሐፍ 120 ሚሊዮን ብር የሽያጭ ገቢው በቀዳማዊት እመቤት ጽፈት ቤት አማካኝነት 20 ትምህርት ቤቶችን አስገንብተናል ብለዋል። የዚህኛው የመደመር መንገድ መጽሐፍ የሽያጭ ገቢም በገጠሪቱ ኢትዮጵያ ትምህርት ቤቶችን ለማስፋፋት የሚውል መሆኑንም የመጽሐፉ ደራሲም ጠቅላይ ሚኒስትር አብይ አህመድ በመረቃት ስነ ስርዓቱ ላይ ተናግረዋል። የመደመር መንገድ መጽሐፍ በ3 ክፍሎችና በ11 ምዕራፎች የተሰናዳና 436 ገጾች ያሉት ሲሆን የሽያጭ ዋጋው ደግሞ 350 ብር ነው። ከዚጋር በተያዘ ጠቅላይ ሚኒስትር አብይ አህመድ ሰላማዊ ታጋዮችን በማድነቅ ኢትዮጵያ ውስጥ በንግግር መተማመንና መሸነፍን ባህል ለማድረግ ሁሉም የርሻውን ቢወጣ መልካም ነው ብለዋል። እና ሪፖርተራችን ሰለሞን አበጋዝ ዘገባ በሀገርቱ ለዚህ በርካታ ሰዎች ቢኖሩም ሁለቱን ላብነት ጠቅሰዋል። ሰላማዊ ታጋዮች ማድነቅ አንችልም። የትኛውም ጻፊ የትኛውም ተናጋሪ ኢትዮጵያ ውስጥ ያሉ የሰላም ታጋዮችን አያደንቅ። ለምሳሌ ፕሮፌሰር መስፍን ወልደ ማርያም በቅርቡ ህይወታቸው አልፏል ነገር ግን ብዙ ታሪክ ያላቸው የሚነገርላቸው ሰው ናቸው እኚህ ሰው እድሜያቸውን በሙሉ በሰላማዊ መንገድ በንግግርና በብዕር ታግለዋል እሳቸውን ታጋይ ከማለት ይልቅ ሌሎች ከሳቸው ባነሰ ጊዜ ብዙ በመሳደብ የምናቃቸውን ሰዎች ታጋዮች ማለት ይቀናናል ወይም ቄስ ጉዲና ቶምሳ የመካነ ኢየሱስ ፕሬዝዳንት የነበሩ የጻፉትን ነገር ብታነቡ የሚያቋቸውን ሰዎች ብታነጋግሩ እንደዚህ አይነት ሰው እውን ኢትዮጵያ ውስጥ ነበረ ወይ የሚያስብል ማንነት ያላቸው ለአፍሪካ የመካነ ኢየሱስ የክርስትና ህብረት ቸርች ስለ ምግብ ስለ ነጻነት ስለ እኩልነት ማታወራ ከሆነ ፍትሃዊ አምላክን ያመለክን ፍትህ የሌለበት አገር እንዴት እንኖራለን የሚል ሐሳብ ፕሮፖዛል አቅርበው የዓለም ሉተራን ቸርች ሐሳባቸውን ተቀብሎ ልክ እንደ አክቲቪዝም ስለ ሰዎች ልጆች እኩልነትና ነጻነት ቤተክርስቲያን እንድትናገር ማድረግ የቻሉ እዚህ ግቢ ውስጥ ታስረው ከውጭ አገር ሰዎች መጥተው ከመንግስት ጋር ተነጋግረው አስፈትተዋቸው ይዟቸው ባያላቸው ወደ ውጭ ለመሄድ ሲጠየቁ
እረኛ እንዴት መንጋውን ጥሎ ይሄዳል? ከመንጋው በፊት ይሞታል እንጂ ብለው እዚህ ግቢ የሞቱ ሰው ናቸው። እንደነዚህ አይነት የሰላም ታጋዮችን ማድነቅ ስለነሱ መናገር ባለመቻላችን ኢትዮጵያ ውስጥ የሰላም ታጋዮች እንዳይወደሱና በሽብር በግጭት የሚያምኑ ሰዎች እንዲጎሉ ማድረግ ይችላል። ይህ ነገር እንዲቀየር ብዙ መስራት ይኖርብናል። ሞጋቾች ሐሳቦችን በአዲስ እይታና በግልጽ የቀረበበት መሆኑን በመጻፍ ምረቃ ላይ ምልከታና ዳሰሳ ያቀረቡ ምሁራንና ደራሲያን ገልጸዋል። ሰለሞን አበጋዛ ተናግሯቸዋል። የጠቅላይ ሚኒስትር አብይ አህመድ የመደመር መጽሐፍ የምረቃ ስነ ስርዓት ላይ የታደሙ ምሁራንና ደራሲያን በመጽሐፉ ላይ ያላቸውን ምልከታና ዳሰሳ ለታዳሚያን አቅርበዋል። በአዲስ አበባ ዩኒቨርሲቲ መምህርና ደራሲ ዶክተር በድሉ አቅጅራም የጠቅላይ ሚኒስትሩ የመደመር መጽሐፍ ስለ ለውጡ አመጣጥና ሂደት ያሉ ጉዳዮችን በበሳል ያተራረክ ዘይቤ በግልጽ የሚያሳይ ነው ብለዋል። ምክትል ጠቅላይ ሚኒስትር ደመቀ መኮንን ሞስኮ ተገናኝተው ከጸሐፊ ጋራ ያደረጉት በዛን ጊዜ ምክትል ጠቅላይ ሚኒስትሩም ለውጡን ይደግፉ እንደነበረ መጽሐፉ ይነገራል። እንዳውም ለውጡ እንደማይቀር ለውጡ ይመጣል፣ ግን አንተ የምትነግረውን ሰው የምትናገረውን ሰው በዚህ ጉዳይ ላይ የምታዋየውን ሰው ምረጥ ብለው እንዳስጠነቀቋቸው ይነገራል። ይሄ እንግዲህ እንዲህ አይነት ግርዶሾችን ያጠራል መጽሐፉ እና ጥሩ መጽሐፍ ነው ብዬ ጥሩ ኢንፎርሜሽን አለው ብዬ የማስበው ይሄ ነው። መጽሐፉ ገለልተኛ በሆነ መንገድ የተጻፈናም ስነ ጽሑፋዊ ይዘቱና የቋንቋ አጠቃቀሙ የሚያስገርም መሆኑንም ዶክተር በድሉ አቅጅራም በመጽሐፉ ላይ ለታዳሚያን ምልከታቸውን ሲያብራሩ ገልጿል። ፍጹም ገለልተኛ በሆነ መንገድ የሀገሪቱን ፖለቲካዊም ኢኮኖሚያዊም የለውጡንም ሂደት የሚተነትን መጽሐፍ ነው። ወገንተኝነት የለበትም። በተለይ የአፍሪካ መሪዎች ዜጎች ከመይደርሱበት ቦታ ይቀመጥ የሚሉት የአምባገነን መንግስታትን ማሰገጃ መንገዶች፣ ወጣቱ እንዴት አምባገነንነት መታገል እንዳለበት፣ ስልጣን የሚተላለፈው በዲሞክራሲያዊ መንገድ ብቻ መሆኑን፣ እነዚህን ነገሮች በግልጽ የተነተነ መጽሐፍ ነው። ደራሲ ህይወትም ሻው በበኩሏም የጠቅላይ ሚኒስትሩ መጽሐፍ ሞጋሽ ሐሳቦችን በአዲስ እይታ የቀረቡበት መሆኑን ገልጻለች። በኔ ትውልድ ወጣቶች ናቸው ጥፋተኞች ለዚህች ሀገር አሁን ላለችበት ታጣም ምንል ሰዎች አለን። ከላይ ያሉ ሰዎች ናቸው የበፊቶቹ የፖለቲካ ባህሉን ባይመርዙት የሚል ሰው አለ። ሁለቱን የሚያስተርቅ አንድ ሐሳብ ገጽ 22 ላይ ማግኘት ትችላላችሁ። ገጽ 22 ላይ ብንሄድ ይሄንን የተቀሰሱበት መልክ ቀደም እንዳልኳችሁ እንዲህ ነው ተብሎ ሳይሆን በመሳሌ ነው የቀረበው። አንድ አንቀጽ ናት። የሀገራችን ገበሬ ያረጀ በሬውን ከወይፈን ጋር አቀናጅቶ ያርሳል ይላል። ገበሬው ሁለት ወይፈን ቢጠምድ የእርሻው ትልም ይበላሻል፣ ቀንበሩን ይሰብራል። ያልተገራ ጉልበት ትርፉ ብልሽት ነው። ሁለት ያረጁ በሬዎችን ቢጠምድ የዕለቱን በሳምንት የሳምንቱን በወር አይጨርሰውም። አቅም ያጠረው ክዋኔ ትርፉ ጊዜ መውሰድ ነው። ለዚህ ነው ገበሬው ያረጀውን በሬ ከትኩስ ወይፈን ጋር በአንድነት የሚያጣምደው። በሬው ልምዱን ወይፈን ጉልበቱን ያዋጣል ይላል። ስለዚህ ይሄ አዲስ እይታ የሚሰጥ ነገር ነው ብዬ አስባለሁ። የመደመር መንገድ መጽሐፍ ላይ ምልከታቸውንና ዳሰሳቸውን ያቀረቡት የአዲስ አበባ ዩኒቨርሲቲ ፍልስፍና መምህር ዶክተር ዳኛቸው አሰፋ ደግሞ የጠቅላይ ሚኒስትር አብይ አህመድ የመደመር መጽሐፍ በምሁራንና በመንግስት በኩል ያለውን ልዩነት የሚያጠብ ነው ብለዋል። መደመር ለኔ በአካዳሚያና በስቴቱ መሃል ያለውን ውጥረትና ቴንሽንስ ለማብረድ የተጻፈ ነው። ዳት ዘ ማን ኢዝ ቴሊንግ አስ ሎክ ይቻላል። ስቴትስማን ሆኜም ቴዎሬቲካል ልሆን ይችላለሁ። ይሄ ባይፈረኬሽን በዚህ በኩል መንግስት ግብር ብቻ፣ በዚህ በኩል ፕሮፌሰሮች ምርምርና ዝም ብሎ ቴዎሪ ብቻ የሚባለውን ነገር ይሄ መጽሐፍ የሰበረ ይመስለኛል። በፊትም ተጀምሯል። ይሄ የምስራቅ አፍሪካ ጥናት ተቋምናም የፕራይም ሚዲያ መስራችና ዳይሬክተር ዶክተር ብርሃኑ ሌንጂሶም በበኩላቸውም መጽሐፉ ብዙ የአፍሪካ መሪዎችን የማይደፍሩትን ግልጸኝነትን የሚያሳይና መሪና ህዝብን የሚያቀራርብ ነው ብለዋል። ገይ ኪታብቺ ሆገናፊ ሀዋሳ ወልት ፊዱ ከሰጥ ቀቡ ሆገንቶን ዲብ የአፍሪካ ባየን ኦፊኒፕሰን። መጽሐፉ መሪንና ህብረተሰብን ለማቀራረብ ያለው ፋይዳ ከፍተኛ ነው። ብዙ የአፍሪካ መሪዎች ያለፉበትን መንገድ ለህዝብ ግልጽ ማድረግ አይፈልጉም። ጠቅላይ ሚኒስትር አብይ አህመድ ግን በህይወታቸው ያጋጠማቸውን ሁሉ በግልጽ አስቀምጠዋል በመጽሐፋቸው። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን ታሪክና ፖለቲካ እንዴት በቅጡ እንደሚረዱና
የዚህን ሀገር ችግር ለመቅረፍ ምን አይነት መፍትሄ እንደሚያስፈልግ በመጻፉ ውስጥ የተቀመጠበት ነው። የጠቅላይ ሚኒስትር አብይ አህመድ የመደመር መንገድ መጻፍ በይዘቱና በቅርጹ የተለየም ስነ ጽሑፋዊ ውበቱ የሚያስደንቅ መሆኑንም በመጻፍ ምረቃቱ ላይ ዳሰሳና መልከታቸውን ለታዳሚያን ያቀረቡም ምሁራንና ደራሲያን ገልጸዋል። አዲስ አበባን የህክምና ቱሪዝም ማዕከል ማዳረሻ ለማድረግ እየተሰራ መሆኑን የአዲስ አበባ ምክትል ከንቲባ አዳነች አበበ ገለጹ። ምክትል ከንቲባው ይህን ያሉት የካቲት 12 ሆስፒታል ሜዲካል ኮሌጅ ባራተኛና መስኛ ዙሪያ ሰለጠናቸውን 124 የህክምና ተማሪዎችን ባስመረቀበት ወቅት ነው። የኢትዮጵያ ዜና አገልግሎት ዘገባን ሜሮን በረዳት አቀርባለች። የካቲት 12 ሜዲካል ኮሌጅ ባራተኛና አምስተኛ ዙሪያ ሰለጠናቸውን የህክምና ሳይንስ ተማሪዎች አስመርቋል። በመርቃቱ ስነ ስርዓት ላይ የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አበበ በከተማ አስተዳደሩ የጤና ዘርፉን ለማሻሻል ዘርፈ ብዙ ተግባራት እየተከናወኑ መሆናቸውን አስታውቋል። ከተማችን ለከተማው ነዋሪ ብቻ ሳይሆን ከመላው የሀገሪቱ ከሀገሪቱ ክፍል ለሚመጡ ከፍተኛ የህክምና ፍላጎት መዳረሻ እንደመሆኗ ፍላጎቱን የሚመጥን አገልግሎት መስጠት የሚያስችል አቅም መፍጠር ይገባናል። ይህንን መነሻ በማድረግ ሆስፒታሎችን እያስፋፋን ያሉትን ደግሞ እያደስን የተሻለ አገልግሎት እንዲሰጡ የማድረግ ስራ ትኩረት ሰጥተናል። ከዚህ ውስጥ አንዱ ትኩረት የሰጠነው የካቲት 12 ሆስፒታል በመሆኑ የማስፋትና የማደስ ስራውን አጠናክረን እንደምንቀጥል በዚህ አጋጣሚ ላረጋግጥላችሁ ወዳለሁ። ከዚህም አልፎ የጤና ቱሪዝም መዳረሻ እንድትሆን በርትተን እየሰራን መሆኑንም ስገልጽላችሁ በደስታ ነው። የአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ በበኩላቸው በከተማዋ ግንባታቸው ሳይጀመሩ የቆዩ የጤና ተቋማትን ግንባታ ከማስጀመር ጀምሮ የመዲናዋን የጤና ዘርፍ ለማሻሻል የከተማ አስተዳደሩ የተለያዩ ድጋፎችን እያደረገ መሆኑን ጠቁመዋል። ከተማ መስተዳድሩም ከምንጊዜውም በላይ ለጤናው ሴክተር ትኩረት ሰጥቶ በመስራት ላይ ይገኛል። በረጅም ጊዜ ግንባታቸው ሳይጀመር የቆዩትን የቤቴል መንዲዳና የላፍቶ አጠቃላይ ሆስፒታል ግንባታ ማስጀመራቸው፣ የአበበች ጎበና የእናቶችና የሕፃናት ሆስፒታል በአጭር ጊዜ ውስጥ አስመርቀው ስራ ማስጀመራቸው፣ እንዲሁም የነባር ሆስፒታሎችን እድሳት እንዲደረግላቸው መወሰናቸው የኮቪድ-19 ወረርሽኝ አስመልክቶ በጤናው ሴክተር ላይ ለተሰማሩ ሁሉ የግብር ወጪያቸውን ከተማ መስተዳድሩ እንዲሸፍን ማድረጋቸው ከብዙ በጥቂቱ ማሳያዎች ናቸው። የካቲት 12 ሆስፒታል ላለፉት 9 ዓመታት የሀገሪቱን የጤና ስራ ክፍተት ለመሙላት አዳዲስ የስልጠና መስኮችን ጭምር በመክፈት የተማረ የሰው ኃይል ለማፍራት እየሰራ መሆኑን የካቲት 12 ሜዲካል ኮሌጅ ዋና ፕሮቮስት ዶክተር አየለ ተሾመ ተናግረዋል። ስፔሻላይዜሽን ኢን ሜዲሲን ሰርጀሪ ኦቢጂዋይ ፔዲያትሪክስ ማክሲሎፋሻልና የጤና አገልግሎት ጥራት የማስተርስ ፕሮግራምን በመክፈት በተጨማሪም ደግሞ ከዚህ በፊት በነበሩት መደበኛ የትምህርት ዘርፎች ላይ የስልጠና እና የካሪኩለም ክለሳ በማድረግ በስርዓት ግንባታ፣ በመረጃ አያያዝና አጠቃቀም እንዲሁም ችግር ፈቺ የአገልግሎት ጥራት ማሻሻያ ፕሮጀክቶች ቀረጻና ትግበራ ክህሎት ያላቸውን ባለሙያዎች በማፍራት ላይ እንገኛለን። ተመራቂ ተማሪዎች በበኩላቸው በትምህርት ቆይታቸው የቀሰሙትን እውቀት ያላድሎና ማግለል ሁሉንም በእኩል ለማገልገል መዘጋጀታቸውን ገልጸዋል። ህብረተሰባችንን ለማገልገል በተለይ በአሁኑ ሰዓት ባለው ወረርሽኝን ከመንግስት በመተባበር ከሌሎች ባለሙያዎች ጋር ስርጭቱን ለመግታት ነው ዋናው አላማችን። እንዲሁም ሌሎች ደግሞ በተለይ ተላላፊ ያልሆኑ በሽታዎችን ለመከላከል እሱ ላይ ነው ዋናው አላማችን እና እሱን ለመቀነስ ጥረታችን እንፈጽማለን። ባለ አቅም ባለ ችሎታ ሳትሰስት ወገንተኝነት ሳይሰማኝ ለማገልገል ያው ፈቃደኛ ነኝ፣ ደስተኛ ነኝ። የካቲት 12 ሜዲካል ኮሌጅ በሁለቱ ዙሮች ያሰለጠናቸውን 124 ተማሪዎች ነው ያስመረቀው። ኢትዮጵያ 2.2 ሚሊዮን ዶዝ የኮቪድ ክትባቱን ተረከበች። የጤና ሚኒስትሯ ዶክተር ሊያ ታደሰ ክትባቱን በተረከቡበት ወቅት ከጤና ባለሙያዎች ጀምሮ ተጋላጭ ለሆኑ ዜጎች ክትባቱ ቅድሚያ ይሰጣል ብለዋል። አቤል ሙልጌታ ጨማራለ። ኮቫክስ ከተሰኘው ዓለም አቀፉ ጥምረት ኢትዮጵያ የመጀመሪያ የሆነውን የኮሮና ቫይረስ ክትባት ተረክባለች። ዓለም አቀፉ ጥምረት ጋቪ፣ ሴፒና የዓለም ጤና ድርጅትን በማስተባበር ክትባቱን ማሰባስቧል። በርክክቡ ላይ የተገኙት የኢፌድሪ ጤና ሚኒስትር ዶክተር ሊያ ታደሰም
ኢትዮጵያ ከሁለት ሚሊዮን በላይ ክትባትን ማግኘቷንም በርክክቡ ላይ ተናግረዋል። የኮቪድ-19 ክትባት ዛሬ 2.2 ሚሊዮን የመጀመሪያውን ከኮቫክስ ከተሰኘው ዓለም አቀፍ ጥምረት ኢትዮጵያ ተረክባለች። ይሄ እንግዲህ በቀጣይ ከምንጠብቃቸው የኮቪድ-19 ክትባቶች የመጀመሪያው ዙር ሲሆን አስትራዜነካ የሚባለው በቅርቡ በተለያዩ ሀገራት እየተሰራጨ ያለው ክትባት ነው ዛሬ የገባው። እንደሚታወቀው ይሄ ዓለም አቀፍ ወረርሽኝ ከጀመረበት ሰዓት ጀምሮ በርካታ ሀገሮች በሚገርም ፍጥነት የክትባት ምርምርና የማምረትን ስራ በመጀመራቸው በአሁኑ ሰዓት ብዙ በርካታ ክትባቶች በመጨረሻ ደረጃ በሚባል ምርምር ውስጥ ያሉና አሁን ደግሞ ጥቂት የማይባሉ ክትባቶች ደግሞ ሙሉ ምርምራቸውን ጨርሰው ወደ ህዝቡ በየሀገሩ እየተሰጡ ይገኛሉ። ኮሮና ቫይረስ ክትባቱ በዋናነት ለቫይረሱ ከፍተኛ የሆነ ተጋላጭ ላላቸው ዜጎች ቅድሚያ በመስጠት ይከናወናልም ተብሏል። ክትባት ወደ ሀገር ውስጥ የማስገባቱን ስራ ለማሳለጥ የተቋቋመው ብሔራዊ ግብረ ኃይል ከዓለም ጤና ድርጅት በወጣው አሰራር መሰረት ቅድሚያ ማን ነው የሚሰጣቸው የሚለውን ሲሰራ ቆይቷል። በዛም መሰረት እንግዲህ በተለይ በስራቸው ከፍተኛ ተጋላጭ የሆኑ በተለይም የጤና ባለሙያዎችና ጤና ተቋማት ውስጥ የሚሰሩ ሰራተኞች በሙሉ ቅድሚያ የሚሰጣቸው ሲሆን በቀጣይም እንደዚሁ በስራቸው ተጋላጭ የሆኑና በተለይ ደግሞ ተጓዳኝ በሽታ ያላቸው እና እድሜያቸው ከፍ ያሉ ሰዎችን ታርጌት አድርጎ የሚሰጥ ይሆናል። ስለዚህ ይህ ክትባት አሁን ሀገር ውስጥ ስለገባ በአጭር ጊዜ ውስጥ በሚቀጥሉት አጭር ቀናት ውስጥ ለማህበረሰብ ክፍሎች መሰጠት የሚጀምር ይሆናል። የኮሮና ቫይረስ ክትባቱም የኢኮኖሚ አቅም ዝቅተኛ ለሆኑ ሀገራት እንዲዳረስ ኢትዮጵያ በዓለም አቀፉ ኮቫክስ ጥምረት ላይ ትልቅ ሚና የተወጣች መሆኑንም የዓለም ባንክ የአፍሪካ ቀንድ ተወካይ ገልጸዋል። For the COVID-19 prevention and control to the global level and being a voice. ባለም አቀፍ ደረጃ የኮቪድ ወረርሽኝን በመቆጣጠርና በመከላከል ረገድ ክብርት ሚኒስቴር ሊያታደሰ ለዘጠኝ ሀገራት ጭምር ድምጽ በመሆን ያገለግሉ ይገኛሉ። በተለይ ክትባቱ ፍታዊና ተደራሽ ለማድረግ በኮቫክስ ትልቅ አስተዋጽኦ ነው ያደረጉ ያሉት። ዛሬም ለኢትዮጵያ ድል ነው። ይህም የኢትዮጵያ መንግስት ያመረረው ውጤት ማሳያ ነው። አሁንም ድጋፍ ለሁሉም ሀገራት እንዲሆን ይሰራል። በተለያዩ ዓለም ሀገራት የኮቪድ መከላከያ ምርቶችን በማጓጓዝ ትልቅ አስተዋጽኦ የነበረው የኢትዮጵያ አየር መንገድ አሁንም ክትባቱን ለማዳረስ በቂ ዝግጅት ማድረጉን የኢትዮጵያ አየር መንገድ ካርጎና ሎጂስቲክስ አገልግሎት ዋና ዳይሬክተር አቶ ፍጹም አባዲ ተናግሯል። ኢትዮጵያ አየር መንገድ ይሄንን ቫክሲን ዓለም ሁሉ ለማዳረስ በሁሉም አቅጣጫ ተዘጋጅቶ እየተጠበቀ ነው ያለው። ዓለምም እንደዚሁ እየጠየቁ ነው ያሉት። ከዩኒሴፍ ጋር አግሪመንት ተፈራርመናል። ከተቀላላ ፎርዋርደሮች ትልልቅ ፎርዋርደሮች እንደ ዲኤችኤል ለሸንከር የመሳሰሉ ተፈራርመን እየተጠበቀ ነው ያለው። አሁን ቫክሲን ማጓጓዙ ተጀምሯል። ቻድ አጓጉዘናል። አሁን ኢትዮጵያ እንደምታዩት እና የተለያዩ ቦታዎች አሁን ጥያቄዎች እየመጡ ነው። ከዚህ ጊዜ ጀምሮ ማጓጓዝ ይጀምራል ማለት ነው። ኮቫክስ ጥምረት የኢኮኖሚ አቅም ውስነት ላለባቸው 92 ሀገራት ክትባቱን ለማዳረስ እየሰራ መሆኑን ተመላክቷል። የኮሮና ቫይረስም በኢትዮጵያ አሁንም እየጨመረ በመሆኑ የኮቪድ መከላከያዎችን መጠቀም አሁንም የቫይረሱን ስርጭት ለመግታት አጋዥ መሆኑን ተመላክቷል። የሴቶችና ወጣቶች ፖሊሲን ለመከለስ ቅድመ ዝግጅት እያደረገ መሆኑን የሴቶች ወጣቶችና ህጻናት ሚኒስቴር አስታወቀ። የሶስት ትውልድ ሴት አመራሮች የተሳተፉበት ውይይት በአዲስ አበባ ተካሂዷል። ለኢትዮጵያ ዜና አገልግሎት ዘገባ ሐምራዊት ብርሃኑ። በኢትዮጵያ በየትውልዱ የነበሩ ሴት አመራሮች ሁለንተናዊ ተጠቃሚነታቸውን ለማረጋገጥ በሚያደርጉት ጥረት ሲያጋጥማቸው የነበሩ ችግሮችና በየጊዜው የታዩ መሻሻሎች በመድረኩ ተነስተዋል። በተለይም የተለያዩ ዓለም አቀፍ ተቋማት ወደ ኢትዮጵያ ስራ ሲጀምሩ ተጨባጭ የሴቶች ተሳትፎና ተጠቃሚነት ለውጥ ማምጣት መቻሉን ተጠቁሟል። የመጀመሪያዋ የሴት ሚኒስትር አምባሳደር ታደለች ወልደ ሚካኤል በመካከለኛው ትውልድ በሴቶች የሚነሱ ጥያቄዎች መሻሻል ማሳየታቸውን ጠቅሰው አሁን ላይ ያለው ትውልድ የራሱን ጥያቄ ይዞ መምጣቱን ተናግረዋል። የኢትዮጵያ ሴቶች ማህበር በማህበር መልኩ በንቅናቄ ባንለው መጀመሪያ ላይ የተጀመረው ጣሊያን
ኢትዮጵያን ከመውረሯ በፊት በ1936 ዓመተ ምህረት ነው። የዛን ጊዜ የነበሩ እንደነ ወይዘሮ ስንዱ ሌሎችም እንደ ልዕልት ፀሐይ ኃይለ ሥላሴ ልዕልት ተናኘወርቅ ኃይለ ሥላሴ የመሳሰሉ በአመራር ደረጃ ሴቶችን አሰባስበው ቤቱን የሰጧቸው ደጃዝማች ውብ የሚባል አሁን ታውቁታላችሁ አዲስ አበባ ሬስቶራንት በሚል አለ እሱ እና እዛ ቤት ውስጥ እየተሰበሰቡ ወጣት ሴቶችን ትላልቅ በእድሜም የማዕከለኛ እድሜ ላይ ያሉትን ማሰልጠን ጀመሩ። በሀገራችን በመጀመሪያው በመካከለኛውና በአሁኑ ዘመን ትውልድ ሴቶች አመራሮች በአመራርነታቸው የሚነሱ ችግሮች እንዳሉና መፍትሄ ያላገኙ ተግዳሮቶች መሆናቸውን የየዘመኑ ሴት አመራር ተወካዮች ተናግረዋል። እንቅስቃሴያችን ሁልጊዜ ከግንዛቤያችን ጋር አብሮ ነው የሚሄደው። ስለ ጭቆና በምናወራበት ጊዜ ሁልጊዜ የሚጀምረው ከብሶት ነው። ሴቶች ደሃ ስለሆኑ፣ መሀይም ስለሆኑ፣ አቅመ ደካሞች ስለሆኑ፣ ወላዶች ስለሆኑ ከብሶት ይጀምራል እና ያንን እንዴት እናቃልል ከሚለው የተጀመረ ነው። በፊት የትምህርት አክሰስ ራሱ ጥያቄ ነበረ። ብዙዎቻችን በእናቴ ጀነሬሽን ወይም ከዛ በፊት የነበሩት ክፍላቸው ውስጥ አንድ ሴት ብቻ ሆነ የተማሩ ብዙ ሴቶች አሉ። እሱ ጥያቄ በጣም ተቀይሯል። አክሰስ በጣም ተቀይሯል። ኤኩዊቲ በጣም ጨምሯል። በተለይ በኤሌመንተሪ ትምህርት ላይ ኢትዮጵያ ሙስ ከአውሮፓ እኩል ናት። በጀንደር ኤኩዊቲ በትዳር ውስጥ እኩልነት መኖር እንዳለበት የምናምን ከሆነ በትዳር ውስጥ እኩልነት መኖር እንዳለበት የሚያምኑ ወንዶችን ማብቃት የምንችል ከሆነ ሴቶች ተምረው ወጥተው ደግሞ የተለያዩ ሊደርሺፕ ቦታዎች ላይ ለመብቃት እድል ይኖራቸዋል። አለበለዚያ ግን በትዳሯ የምትጨቆን ልጆች ዝም ላይ የወለደች ቤት ውስጥ ቁጭ የምትል ሴት የምናበቃ ከሆነ እዚህ ጋር ስለተማረች ዲግሪ ስለያዘች ከዛ በኋላ ዲግሪ እኮ ተይዞ በቃ ወጣችበት፣ ግን ቤተሰብ ይዞ የሚቆይ ነገር ስለሆነ የአረዳዳችንን መለወጡ ትልቅ ሚና አለው ብዬ አምናለሁ። የሴቶች ህጻናትና ወጣቶች ሚኒስትሯ ወይዘሮ ፊልሰን አብዱላሂ በየዘመኑ የነበሩ የኢትዮጵያ ሴቶች መብታቸውን ለማስከበር ያደረጓቸው የተለያዩ እንቅስቃሴዎች ቀላል ግምት የሚሰጣቸው እንዳልሆኑ ጠቁመው የሴቶች ፖሊሲ ከማውጣት ጀምሮ የሴቶች አደረጃጀቶችን በመፍጠር የሴቶችን ሁለንተናዊ ተጠቃሚነት ለማረጋገጥ እየታየ ያለው የሴቶች ተሳትፎ ትልቅ ማሳያ መሆኑን ገልጸዋል። ፖሊሲው የሴቶችን መብትና ጥቅም በማስጠበቅ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተጠቃሚነታቸውን ከማረጋገጥ አኳያ ክፍተቶች እንዳሉበት ገልጸው ለዚህ ደግሞ ሚኒስቴሩ ፖሊሲውን ማሻሻል የሚያስችሉ ቅድመ ዝግጅቶችን እያደረገ መሆኑን ሚኒስትሯ ተናግረዋል። ፖሊሲ አንድ የመንግስት አካል የሚቀርጸው ነገር አይደለም። ሁሉንም የሚያሳትፍ ነው። ሁሉንም የሚያወያይ ነው። እንደተባለው ቀድሞ የተሰራው ፖሊሲ እዚህ ቢያደርሰንም ራሱን የቻለ ክፍተቶች ነበሩትና ነገ ደግሞ ያ ክፍተት እንዳይኖር የዛሬው በደንብ መሰራት አለበት። ከዲስአቢሊቲ አንጻር የተነሱ ጥያቄዎች አሉ። ከመሪቹዋል ስታተስ የተነሱ ጥያቄዎች አሉ። ፔስቶሪያል ኮሚኒቲ ሩለር ገጠራማ ያሉት እህቶቻችንን በደንብ ያሳትፋል ወይ ፖሊሲው? እያንዳንዷ ሴት እዚህ ላይ መሳተፍ አለባት። ሴት ብቻ ሳይሆን ደግሞ እያንዳንድ ወንድ አባት ስለ እህቱ፣ ስለ እናቱ፣ ስለ ልጁ ስለሆነ እዚህ ላይ ይሳተፋል ብለን ይዘናል። መድረኩም ክፍት ይሆናል። ግን ፖሊሲው ገና አሰስመንት ላይ ነው። ወደ ኮንሰልቴሽን አልተገባም። ወደ ኮንሰልቴሽን ሲገባ በሰፊው ብዙ መድረኮችና ውይይቶች ይኖራሉ። አሁን ፖሊሲው ይከለስ አይከለስ የሚለው ላይ ነው አሰስ እየተደረገ ያለው፣ ጥናትና ግብአት እየተሰበሰበ ያለው። እዛ ላይም እንድትሳተፉ መድረክ እንከፍታለን። በኢትዮጵያ የሴቶችና ወጣቶች ፖሊሲ ተቀርጾ ተግባራዊ ከተደረገ ከሁለት አስርት ዓመታት በላይ ያስቆጠረ ሲሆን የመጋቢት ወር የሴቶችን ሁለንተናዊ ተጠቃሚነት ማረጋገጥ የሚያስችሉ የግንዛቤ ማስጨበጫ ስራዎች እየተከናወኑ መሆኑንም ሚኒስቴሩ አስታውቋል። ስድስተኛው ሀገራዊ ምርጫ ነጻ፣ ሰላማዊና ፍትሐዊ ሆኖ እንዲጠናቀቅ የፍትህ ተቋማት ከፍተኛ አስተዋጽኦ ሊያበረክቱ እንደሚገባ የቤንሻንጉል ጉሙዝ ክልል ጠቅላይ ፍርድ ቤት ገለጸ። ከመጪው ስድስተኛ ዙር ሀገራዊ ምርጫ ጋር ተያይዘው በክልሉ ሊከሰቱ የሚችሉ አለመግባባቶችን ለሚዳኙ የፍርድ ቤት ዳኞች ስልጠና እየተሰጠ ይገኛል። የቤንሻንጉል ጉሙዝ ክልል ጠቅላይ ፍርድ ቤት ፕሬዚዳንት አቶ አብዲሳ ባሴ በስልጠና መክፈቻ ላይ እንደገለጹት ምርጫው በተሳካ ሁኔታ እንዲጠናቀቅ የፍትህ አካላት በተለይ የፍርድ ቤት ዳኞች ከፍተኛ ሚና የሚጫወቱ በመሆኑ ከወዲሁ ግንዛቤ ማስጨበጥ ስራ እየተሰራ ነው ብለዋል። የዚህ ስልጠና ዋና ዓላማ የዳኝነት አካሉ የምርጫ ጉዳይ ላይ የጣራ ግንዛቤ በማያዝ
ምርጫው ሰላማዊ ዲሞክራሲያዊ ፍትሃዊና በህዝብ ዘንድ አመነታ እንዲፈጠር ባዋጁ ላይ በተቀመጠው አግባብ ታግብራዊ ለማድረግ በተላይም በቅድመ ምርጫ ቃል የድረ ምርጫ በድምጽ አስተጣት ሂደትና በድምጽ ቆጠራና በውጤት ወቅት የሚስተዋሉ አለማግባባቶች ፍርድ ቤቶች ናጻና ገለልተኛ ሆኖ የፍትህ ስርዓቱን በመከተል ያለምንም ተጽዕኖ ህግን መስራት በማድረግ ቅሬታዎችንም የሚፈቱበትን ችሎቶች በማደራጀት ውጤታማ የዳኝነት አገልግሎት መስጠትም ያስፈልጋል። የክልሉ ጠቅላይ ፍርድ ቤት ዳኛና የወንጀል ችሎት ጉዳዮች ዳይሬክተር አቶ ግርማ ገበየው በኩላቸው ስልጣናው የተሻሻሉ ምርጫ ማስፈጸሚያ መመሪያዎችን ለፍርድ ቤት ዳኞች በማሳወቅ በምርጫ ሂደት ላይ የሚፈጠሩ ቅሬታዎችን ለመፍታት የሚያስችሉ ምቹ ሁኔታዎችን ለመፍጠር ያለመ ነው ብለዋል። የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባ እና የስነ ምግባር አዋጅ ቁጥር 1162 ዝባር 2011 አዲስ እንደመሆኑ መጠን እነዚህ አዋጆች ቀደም ሲል የነበሩትን ሶስት አዋጆች አሻሽሎ አጣምሮ ተሻሽሎ የወጣ ነው። እንግዲህ በስድስተኛው ዙር አገራዊ ምርጫ ይህ አዋጅ ሲተገበር አዋጁን በተመለከተ ዳኞች በተለይ የክልላችን ጠቅላይ ፍርድ ቤትም የምርጫ 2013 የስድስተኛው ዙር ምርጫን ለማካሄድ እንዲረዳ አለማዋቶች በተፈጠሩ ሰዓት ደግሞ ይህንን ጉዳይ ሊያስተናግድ የሚችል ችሎቶችን በልዩ ሰይሞ ይገኛል። ልዩ ችሎት ዳኞቹ ደግሞ በቂ የሆነ ቅድመ ግንዛቤ ተፈጥሮላቸው አዋጁንም ሆነ አሁን አዋጁን ለማስፈጸም በቅርብ ጊዜ ይጸድቃል ተብሎ ወደ ህዝብ ተወካዮች ምክር ቤት የሚገኘው የማስፈጸሚያ ደንቡ ላይ በቂ የሆነ የጠራ ግንዛቤ ይዞ ከምርጫ አለማዋት ጋር ተያይዞ ለሚቀርቡ ጉዳዮች የዳኝነት አካሉ የህግ ግንዛቤ አቅሙን አዳብሮ በተሻለ ብቃትና በፍጥነት ውሳኔ እንዲሰጥ የሚያስችል የስልጠና መድረክ ታስቦ ነው የተዘጋጀው ማለት ነው። ሪፖርተራችን ጀማል አህመድ እንደዘገበው የክልሉ ጠቅላይ ፍርድ ቤት ከብሔራዊ ምርጫ ቦርድና IFS ከተባለ ድርጅት ጋር መተባበር በተዘጋጀው በዚሁ ስልጠና በክልሉ ጠቅላይ ፍርድ ቤት ምርጫ ጉዳዮችን በይግባኝ የሚያስተናግዱ ዳኞች በክልሉ የመጀመሪያ ደረጃ ፍርድ ቤት ከሁሉም ወረዳዎችና ከአሶሳ ከተማ ወንጀል ችሎቶች የተውጣጡ ዳኞች ተሳታፊ ናቸው። የድሬዳዋ ዩኒቨርሲቲ ለ12ኛ ዙር በተለያዩ ትምህርት መስኮች ያሰለጠናቸውን ተማሪዎች አስመረቀ። በለውጥ ጎዳና ላይ ላለችው ኢትዮጵያ ተመራቂዎቹ ለመጪው ሀገር አቀፍ ምርጫ የበኩላቸውን አስተዋጽኦ ሊወጡ እንደሚገባ ተገልጿል። ዳንኤል አማረ ጨማሪ ያለው። የድሬዳዋ ዩኒቨርሲቲ በተለያዩ የትምህርት መስኮች ያሰለጠናቸውን 2093 ተማሪዎችን ሲያስመርቅ ከመማር ማስተማርና የምርምር ስራዎቹ ጎን ለጎን በማህበረሰብ አቀፍ አገልግሎቶቹ በተለይም የኮሮና ቫይረስን ከመከላከል አንጻር በርካታ ተግባራትን ማከናወኑን የዩኒቨርሲቲው ፕሬዚዳንት ዶክተር ኡባህ አደም ገልጸዋል። በዩኒቨርሲቲው አካባቢ ባሉ ማህበረሰብ እና ነዋሪዎች በድህረ ምረቃ ፕሮግራም ደረጃ ነጻ ትምህርት እድል በመስጠት እያስተማረ ያለ ሲሆን ይህ በአጠቃላይ የከተማውን ዘርፈ ብዙ የኢኮኖሚ እንቅስቃሴ በተማሪ የሰው ኃይል ከመደገፍ ባለፈ የአስተዳደሩ ከተለያየ ሴክተር መስሪያ ቤቶች አቅም እየገነባም ይገኛል። የለውጥ ጉዞ ሁሌም በፍተናዎች ውስጥ የሚደረግ እንደመሆኑ የዕለቱ ተመራቂ ተማሪዎችም ለምረቃ ባላቸው እስኪበቁ ድረስ በርካታ ውጣ ውረዶች ውስጥ ማለፋቸውን በማስታወስ ሀገራችን ኢትዮጵያም በለውጥ ጎዳና ላይ እንደመሆኗ ምሩቃኑ በተለይም ለመጪው ሀገራዊ ምርጫ ስኬት የበኩላቸውን ሚና መጫወት እንደሚጠበቅባቸው የገለጹት ደግሞ የዩኒቨርሲቲው የቦርድ ሰብሳቢ ዶክተር አለሙ ስሜ ናቸው። ዘንድሮ ለመጀመሪያ ጊዜ ሰላማዊ ዲሞክራሲያዊ ነጻና ፍትሃዊ ምርጫ ለማድረግ በዝግጅት ላይ እንገኛለን። የሀገራችን የዲሞክራሲያዊ ስርዓት ግንባታ ስኬት እናንተ የሀገር ባለቤት ለሆናችሁ የዛሬውና የነገው ትውልድ ለሆናችሁ ወጣቶች ትልቅ ትርጉም አለው። ስለዚህ ልክ ይህን ምርቃት አጠናቃችሁ ወደየ አካባቢያችሁ ስትመለሱ ይሄን ምርጫ ሰላማዊ ዲሞክራሲያዊ ነጻና ፍትሃዊ ለማድረግ የበኩላችሁን አስተዋጽኦ እንድታደርጉ በተለይ ደግሞ ወጣቱ የየራሳችሁን ድርሻ መወጣት ስላለባችሁ ይህንኑ ድርሻችሁ ከፍተላቀ መሆኑን አውቃችሁ ለሰላማዊና ዲሞክራሲያዊ ምርጫ የበኩላችሁን አስተዋጽኦ እንድታደርጉ ጥሬን አስተላልፋለሁ።
የድሬዳዋ ዩኒቨርሲቲ የሚሰጠውን ትምህርት ጥራቱን የጠበቀ እንዲሆን ለማስቻልና የጥናትና ምርምር ስራዎቹን በላቀ ደረጃ ለማከናወን የሚያስችሉ ቀጠናዊና ዓለም አቀፋዊ ትብብሮችን ከጅቡቲ፣ ከፈረንሳይ ሊዮን ዩኒቨርሲቲና ከአውሮፓ ህብረት ጋር የመግባቢያ ሰነድ ተፈራርሞ እየሰራ መሆኑን በምረቃ ስነስርዓቱ ላይ ለመገንዘብ ተችሏል። ለኢትዮጵያ ቴሌቪዥን ዳንኤል አማረ ከድሬዳዋ። በተመሳሳይ የመቱ ዩኒቨርሲቲ ጤና ሳይንስ ኮሌጅ በመጀመሪያና በሁለተኛ ዲግሪ ያሰለጠናቸውን ከ300 በላይ ተማሪዎችን አስመርቋል። ዩኒቨርሲቲው ጤና አገልግሎትን ይበልጥ ተደራሽ ለማድረግ አንድ ሪፍራልና የመማሪያ ሆስፒታል በአካባቢው ለመገንባት ዝግጅት ማጠናቀቁን በመረቃው ስነ ስርዓት ላይ ተገልጿል። ሚፍታህ አብዱል ቃድር ተጨማሪ አለው። የመቱ ዩኒቨርሲቲ የጤና ሳይንስ ኮሌጅ በመደበኛውና በተከታታይ መርሃ ግብር በተለያዩ የትምህርት ዘርፎች ካስመረቃቸው ተማሪዎች 317ቱ በመጀመሪያ ዲግሪ፣ 19ኙ ደግሞ በሁለተኛ ዲግሪ ትምህርታቸውን ሲከታተሉ እንደነበር ተገልጿል። የዩኒቨርሲቲው ፕሬዚደንት ዶክተር እንደገና አበበ ባስተላለፉት መልእክት አሁን ላይ የኮሮና ቫይረስ ተጽዕኖ በመቋቋም ለምረቃ የበቁ የጤና ባለሙያዎች በቀጣይነትም የማህበረሰቡን ጤና ይበልጥ ለማሻሻል ትልቅ ሀገራዊ ኃላፊነት እንዳለባቸው ተናግረዋል። ሀገራችን ብሎ ማለማችን በአሁኑ ሰዓት ከምን ጊዜም በላይ የጤና ባለሙያዎችን ይሻሉ። ዩኒቨርሲቲያችን እናንተ ለዚህ በማብቃቱ መላው ዩኒቨርሲቲ ማህበረሰብ እጅግ ይደሰታል። ይሁን እንጂ ዩኒቨርሲቲው ሆነ እናንተ ስኬት የሚለካው በዩኒቨርሲቲያችሁ ቆይታችሁ ውስጥ ለቀሰማችሁት እውቀት፣ ክህሎት በራሱ አምድሎ ያስተማረን ቤተሰብና ህብረተሰብ በተግባር በማገልገላችሁ ነው። ስለዚህ በምትሰማሩበት የስራ መስክና በምትኖሩበት ማህበረሰብ ውስጥ በሙያችሁ ሀገራችሁ ከእናንተ ብዙ ትጠብቃለችና ኃላፊነት አለባችሁ። ዩኒቨርሲቲው በመማር ማስተማር እና በምርምር ዘርፍ እንዲሁም በማህበረሰብ አገልግሎት እያከናወነ ያለውን ተግባር ይበልጥ ውጤታማ ለማድረግ አንድ የሪፈራልና የመማሪያ ሆስፒታል በአካባቢው ለመገንባት ቅድመ ዝግጅት ማጠናቀቁንም ዶክተር እንደገና ተናግረዋል። የአካባቢውን ማህበረሰብ ጤና ችግር በዘላቂነት ፈተው የማስተማሪያ ሪፈራል ሆስፒታሉን ለማድረግ የመጨረሻው ምዕራፍ ላይ ደርሰናል። የዩኒቨርሲቲው የስራ አመራር ቦርድ ምክትል ሰብሳቢና የሎ አባ ቦርድ ዞን ዋና አስተዳዳሪ አቶ ታሪኩ ነጋሽ በበኩላቸው ተመራቂዎች በቆይታቸው ያገኙትን እውቀትና ክህሎት ወደ ተግባር በመቀየር ተግተው መስራት ይኖርባቸዋል ብለዋል። በጤናው ዘርፍ ለምረቃ የበቃችሁ ውድ ተመራቂዎች ቅንነትና ታማኝነት በተሞላበት ሀገራችሁንና ህዝባችሁን ለማገልገል ለገባችሁት ቃል ደግሞ እየታመናችሁ ህዝቡን እፎይታ እንዲያገኝ ኢትዮጵያ የምትባል ሀገርም ከበለጸጉት ሀገሮች ተርታ እንድትሰለፍ የእናንተ ድርሻ አይተኬ ሚና አለው። የዕለቱ ተመራቂ ተማሪዎች እንዳሉት የማህበረሰቡ ጤና እንዲሻሻል በሚደረገው ርብርብ ሙያዊ ኃላፊነታቸውን ለመወጣት ዝግጁ መሆናቸውን ተናግረዋል። በምረቃ መርሃ ግብሩ ላይ የሰዎች ለሰዎች ድርጅት የቀድሞዋ ምክትል ስራ አስኪያጅ ወይዘሮ አልማዝ ቦም በክብር እንግድነት ተገኝተዋል። ለኢቢሲ ሚፍታህ አብዱል ቃድር ከመቱ። የውጭ ዜና። ጊኒ ቢሳው የ